በመጀመሪያ እንኳን ለፋሲካ በዓል በሰላም አደረሳችሁ። ስሜ በፍቅር ማር ይባላል። አሁን ማቀርብላችሁ ግጥም ነው። የግጥሜ ርዕስ ፋሲካዬ። ቀንተን በሩ ጊዜ በአባቶች ዘመን እዚያ በዳዊት ቤት ተናግሮ ትንቢትን ነቢያትን ጠርቶ በወገን ለይቶ ሕገጋትን ሰጥቶ ተራራን አውጥቶ ኢሳያስ ተናገር ነቢያቶች ጩሁ ብሎ አስነስቶ ነቢያትም ጩሁ ኢሳያስም ጮኸ ዘካርያስም ጮኸ የሰማነውን ማን አምኗል? ክንዱንስ ማን አይቷል? ለማንስ ተገልጧል? መጠበቅ ሱባያትን መቁጠር ቀናትን መደመር ማባዛት መደመር ይሁዳ ታሰሰ ቤተልሔም ታፈሰ የራሄል ሕፃናት ደማቸው ፈሰሰ የናዝሬቱ ኢየሱስ ከገሊላ መጥቶ ኢየሩሳሌም ደረሰ ካህናት ተቆጡ ሹማም ደነገጡ ሰንበት አያከብርም ብለው አፈጠጡ የሰንበቱን ጌታ ተባብረው ከሰሱ ጠምዝዘው ጠምዝዘው ሐሳብ ጠነሰሱ እንዴት እንግደለው እንዴትስ ይወገድ ምንስ እናድርገው እናዘጋጅ ወጥመድ ሙሴ በሕጋችን ልትወገድ ጻፈ እስኪ ምን ትሊሁን ከዚህ የተረፈ በጣጦቹ ጻፈ ጎንበስ ብሎ ር ኃጢአት የሌለበት ድንጋዩን ይወርውር መሸሽ ወደ ኋላ መሮጥ ወደ ኋላ በዝግታ መሄድ ድንጋይ አስቀምጦ አጡ ሌላ መላ ሸንጎ ሰበሰቡ ቆመው ተወያዩ የሞተው ሲነሳ ባይናቸው ስላዩ እውር ተፈወሰ ዘለለ አንካሳ አልጋ ተሸከመ ተኝቶ ማይነሳ የአራት ቀን ሬሳ የሞተው ተነሳ ምኑን አመጣብን የምን ጉድ ነውሳ ቁጭ ብለው አሰቡ ተኝተው አሰቡ ቆመው ማሰቡ አውጥተው አውርደው በአንድ ሀሳብ ተግባቡ ህዝቡ ሁሉ ከሚጠፋ ስለ ሁሉ አንዱ ይጥፋ ሁሉም ተስማሙለት ደስ አለው ቀያፋ ሳንቲም ይዞ መሄድ አድብቶ መጠበቅ የቄሳን የእግዚአብሔር እያሉ መጠየቅ ስተትን መፈለግ ማሰስ መደባበስ ፊደል እየሰፉ ጠንስሶ ጠንስሶ ይሁዳ ጋር መድረስ 30 ብር ሰጥቶ ከድኑ መቋደስ መውሰድ ከጲላጦስ አለቆች ሰብስቦ የኃጢአት ድሪቶ ካባ ተደራርቦ ኢጦላስ ጎ መውሰድ ኤሮርስ ጋር መውሰድ መስቀል አሸክመው መንገድ ላይ ማረመድ አስወግደው ከኛ ይህንን ሰው ስቀለው በርባንን ፍታልን እሱን ግን ስቀለው ይሰቀል ሁሉም ብለው ጮሁ ድምፁ ማስተጋባ ቃሉን መቀባበል ዮሐንስ በእንባ ማርያምን በእንባ ፋሲካ በግ ታርዶ ሰማይ አስተጋባ ፀሐይም ጠቆረ ምድርም ተናወጠ የክርስቶስ ስጋ ስለ ሰው ተሰጠ ተቀበረ ውጥረቱ ጨመረ ዳግም መሰባሰብ ምንድን ነው መባባል ይህ ሰው እኮ እነሳለሁ ብሎ ተናግሯል ይታሸግ መቃብሩ ይጠበቅ ከበሩ ገብተው እንዳይሰርቁት ወታደር ጨምሩ ጨመረ ወታደር ጠበቀ ወታደር ከበበ ወታደር ገብተው እንዳይሰርቁት ወታደር ጨመረ አሁንም መደናበር መጣ መልአኩ ፈዘዘ ወታደር ፈዘዘ ያ ሁሉ ጠባቂ ቆሞ ደነዘዘ ይከፈት መቃብሩ ተነስቷል አጣሩ ከፈኑ ብቻ ነው ስለሱ መስክሩ ፋሲካዬ ሞተ ፋሲካዬ ሞተ እርግማኔን ወስዶ ፍቅሩን ገለጠልኝ በመስቀል ላይ ታርዶ ፋሲካዬ እሱ ነው የደህንነት ዋሴ ዳግም የወለደኝ በስጋ በነፍሴ በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆነ ከሕግ እርግም ሆነ አጀ ገላትያ ምዕራፍ 3 ቁጥር 10 ስላዳመጣችሁ ያመሰግናል።
ፍቅር የሚያውቃት ከቤተ መቅደስ ስትመላለስ ለፎ ሷ ሳይሆን አምላኳን ወዳድ ቅድማ የምትደርስ ያሽማቅቃት ያስቆበጣትን ጀርማዋ ላይ ይዛ ስትገባ ለካ ቀድሟታል ክኖችን ቢዳስሳት ጌታዋ ተፈወሰ ጀርማዋ ወደቀላት ቀንበሩ ስለመጣ ምንሩ አደይ መጥቷል ፍቅር መጥቷል ንጉሥ መጥቷል ፈዋስ መጥቷል ቪዲዮ እስከመጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የሰብስክራይብ በተን እንዲሁም የደውል ምልክቷን በመጫን
ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባረኩበት እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በመስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ ስክሪኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን ስክሪኑ ላይ በመተመለከቱት በዜላ አካውንት እንዲሁም ከታች ኮሜንት ላይ በመናስቀምጣው ምንም ያካውንቶቻችን ስጦታችሁን መስጠት ይችላልላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነብይ ሄኖክ በተቀበሉት ምሪት ከካሜራና ከቤተክርስቲያን ቅጥር ግቢ ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነብይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል ስክሪኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። ጄፒኤስ ቲቪ ወርልድ ዋይድ።